ካዘኑት ጋር ማዘን ከተደሰቱት ጋር ደግሞ መደሰት መጽሐፍ ቅዱሳዊ ነውና ዛሬ ካዘኑት ጋር ነኝና አባካችሁ ይሄንን ቪዲዮ ለብዙዎች አድርሱልኝ በድንግል ማርያም ስም። እኔ ይሄንም ባለቤቷ ነኝ። ሌላ ምንም እናገራችሁ ነገር የለም። ኢትዮጵያ ኦርቶዶክሳውያን በሙሉ ባለቤቴን ታድኑልኝ። የኔ አራት ወር ህፃን ልጅ ጥላብኝ እንዳትሄድ እንድትረዱኝ ነው ብቻ ነው የማጸናችሁ። ከዚህ ውጪ ምላችሁ አንድም ነገር የለም። አድኑልኝ። የግዳዩ ተመተካት አለበት እያሉ ነው። ስለዚህ በዛሚውን ደግሞ ብዙ ብር ያስፈልገናል። ስለዚህ እኛ ኦርቶዶክሳውያን ከተባበራችሁ እንደምታድኑልኝ ተስፋ አለኝ። አግዙኝ ብቻ ነው ምላችሁ። እርዱኝ፣ አድኑልኝ ባለቤቴን ብቻ ነው። እግዚአብሔር ያውቃል። ይሄ ቪዲዮ በምን ሰዓት እናንተ ጋር እንደሚደርስ አላውቅም። ኦርቶዶክሳውያን አሁን የግል ሆስፒታል ውስጥ ናት ያለችው። እንግዲህ ለአራት ቀን የሚሆን 50 ሺህ ብር አስይዘን ነው እዚህ የገባን። ስለዚህ እባካችሁን፣ ምናልባት ብዙ ጊዜ አስቸግሬያችሁ አውቃለሁ። አዎ የእውነት ለመናገር አሁንም ቢሆን ተስፋዬ በድንግል ማርያም ላይ ነው። እንኳን በሰው በቆምኩባት ምድር በላይ ማምናት ማምላክ ናት። ታሪክ መቀየር፣ ታሪክ መገልበጥ እንደምትችል አምናለሁ። ነገር ግን የሰው ስራ የሰው ድርሻ የሚባል ነገር አለ አይደል? እሱን ብቻ ለመስራት ነው ዛሬ እዚህ የተገኘሁት። ከነበረችበት የቅዱስ ጳውሎስ ሆስፒታል የግድ የኩላሊት እጥበቱ ማለትም ሁለቱም ኩላሊቶቿ ፌል ስላደረጉ ዲያሊሲሱ መጀመር ስለነበረበት ወዲያው ከፍተኛ ሆስፒታል ማለትም የግል ሆስፒታል እንድትገባ ነው ትእዛዝ ተሰጥቶን የነበረው። ኦርቶዶክሳውያን አሁን የምንገኘው በግል ሆስፒታል ውስጥ ነን የምንገኘው። ስለዚህ እባካችሁ የተቻላችሁን አድርጉ። ምናልባት የኔ ይሄን ቪዲዮ መስራት የእሷን ህይወት ካዳ ነው የኔ መንበርከክ የእናንተ ሼር ማድረግ የእሷን ህይወት ካዳ ነው ለእነዚህ ሶስት ህፃናት ብላችሁ እባካችሁን ኦርቶዶክሳውያን ይሄንን መልእክት ሼር አድርጉና ለሰዎች አድርሱልኝ። ይህ የምትመለከቱት ህፃን ከእናቱም ጡት ከተለየ ቀናቶች እየተቆጠሩ ነው። እባካችሁ ሁላችሁም በአባቱ አካውንት እያስገባን የበረከቱ ተካፋይ እንድንሆን በቤተ ክርስቲያን ስም ጥሪ እናስተላልፋለን።